አንተ አድርገህናል። አንተ የእውነት አርበኛ፣ የወያኔ ውጋት፣ የዘረኞች መርዝ፣ የማማ ኢትዮጵያ ልጅ፣ በአንዳ መገኛ የጦር አበጋዝ፣ ስማ አንዳርጋቸው፣ አንተ አድርገህናል። ህይወትን ሰጠህ፣ እልፍ ዘር ዘርተሃል። ያለ ሞት ትንሣኤ እንደሌለ አውቀሃል። ዛሬ አይደለም ሞትህ፣ ለዘረኞች ሴራ፣ ለባንዳ ክፋት ቆይተሃል። ከሞት ለምቾት፣ ለቅንጦት እንዲሁም ለክህደት፣ የናጡት ለመንከስ፣ ሀገርን ለመክዳት ቆይተሃል። ከሞት ለገንዘብ፣ ለድሎት ክህደት ማስመሰል ቦታ የላቸው በአንተ ዘንድ። ከሞቱ ዘመን አለፋቸው። በድናቸውን እኮ ነው የያዘው ወያኔ፣ ይዤዋለሁ ብሎ እንዳይካዥ ወያኔ። አንዳርጌ ህዝብ ነው ከቶ አይታሰርም፣ አንዳርጌ እውነት ነው ከቶ አይጨበጥም። ስማኝ እስኪ ወያኔ፣ ዘረኛው ወንበዴ ቃዴስ ይናወጣል፣ 06 ሲሆን ጓዳህ ይራቆታል። ሙሴ ይወለዳል፣ ጭንጫውን ይመታል፣ ከነጻነት ጸበል ህዝብ ጠጥቶ ይረቃል። ናቡቴ አንዳርጋቸው ቢሞትም ለርስቱ፣ ለማማ ኢትዮጵያ፣ ለጎስቋላ እናቱ፣ ዘር ዘርቶ ነው ያለፈው አይደለም በከንቱ። አካዝም ይወገድ፣ ኤልዛቤልም ትጥፋ፣ ውሾች ይልሱታል የወያኔ ሬሳ። ስማ አንዳርጋቸው፣ አንድ አድርገህናል። ህይወትን ዘርተ እልፍ ዘር ዘርተሃል። ያለሞት ትንሣኤ እንደሌለ አውቀሃል። ግሩም ገበሬ ነህ፣ ዘርህ በሰኔ ነው፣ ቡቃያ መስከረም፣ በጽጌ ወራት ነው። እኛም ዝም አንልም፣ ቡቃያ ሲበቅል እናሳድጋለን በፍቅር በቅንጥል። ዘርህ ኢትዮጵያዊ ነው አረም ያልወረሰው፣ ትምክትህ ጠባብነት ያልተቀላቀለው፣ ማረሻ አንድነት፣ ማጭዱ ትግል ነው፣ ነዶ ምርቅ ነው እምነት ማሰሪያው፣ አውድማ ሀገር ነው ፍቅር ጎተራው፣ እኩልነት አምዱ ሀገሩም ሀገር ነው። እንግዲህ ወይ አንዳርጌ ያንተ ዘር ይሄ ነው። ክርስቶስ ያስረዋል ያሰረህን እጅ፣ አትቀርም በከንቱ አንተ ኢትዮጵያ ልጅ። ሌላ አቅም የለኝም ጸሎት ነው ጉልበቴ፣ እመብርሃን ታጽናህ ድንግል እመቤቴ። ኢትዮጵያዊ ጸላይ እናት ቃዴስ፣ የተጣላህ ታረቅ ፊትህን መልስ። ወያኔ አገዛዝ ሲኦል ይደምሰስ፣ ከንቱ እንዳታስቀርም የአንዳርጌን ስቃይ፣ እንዳትወቅሰን ነፍሱ በላይ በሰማይ። ሙሴ ይወለዳል፣ ቃዴስ ይናወጣል፣ ጭንጫውን ይመታል፣ በነጻነት ጸበል ህዝብ ጠጥቶ ይረካል። ሙሴ ይወለዳል፣ ሙሴ ይወለዳል፣ ሙሴ ይወለዳል።